إيهي روي ثوابه وثادر إيهن هلو دايمن بتهكل عند ليلا بوثا عند رس تناغرو ثالل يدايمن دوباله بستمو كتموست علي ثوابه يمي فرق عنكسترناو رويم عليك أصلا نبر أسون أمبي ماله تراسو يشلم بكتة كنام دايمن دونجناو خون دموعا زهاجر يتقاسناو كنا تشونج منجر لكم يثلا يوم تتش مقدس جمرالو ماما شو شو أجر سلام بلو إيهي مطالب بلو تبكم الناس السوبر ماركتوس بجابو بتكز بتكن بتأم بزوم كنا متوبر ليكمال هو تشوم شقود إيه تتقاسنا نبر وده سوبر ماركتو يتقاسناو إيهنا يثمل ከተቱ እንደ ማማቾቹ ምዩታቸው ለማትረፍ ውስጥ ይደበቃሉ ራፊዎቹ ግን ዳይመንዱን ሊሰርቁ ነበርና መኪና ውስጥ ገብተው አስነስተው ትልቁ መኪና ይዘው ይሄዳሉ ይሄንን የተመለከተው ሮይን በስተመጨረሻ በጣም ይናደዳል በዛ ላይ አለቀው ደውሎለት ዳይመንዱን በ48 ሰዓት ውስጥ እንዲያመጣው ካለበለዚያ እንደሚገለው ይነግራል በስተመጨረሻም ሮይና ወንድሙ አንድ ከባድ ሰነን ይወስናሉ ብራን አድማጮቻችን ዛሬ ሞሃቪ ዳይመንድ ሲተሰኘ በ2023 የወጣ አክሽን ፊልም ይዘላችሁ መተናል እናንተም ቪዲዮ ላይክ ያደረጋችሁ አበረታችሁን በኮሜንት ስፍራ ላይም ለፊልሙ ያላችሁን ሐሳብ አስተያየት የጻፋችሁ ለናውራችሁን ቆዩ ፊልሙስ ጀመር ሁለት ወንደማማቾችን ያሳየነው ወንደማማቾቹም ዛሬ ተለለቅ ሽጉጥ ይዘው አደናውተው የተለዩ እንሳቶችን ያደኑ ነው እኚህ ወንደማማቾችም ካደናው ጎን ለጎን ሮይ ተባለው ወንድም እንዳላችሁ ፊልሙ ያሳየናል ዳኒ ተባለው እሄ ታላቅ ወንድማቾቹ ደግሞ ሮይ ምንም አይወደም ምክንያቱም ጸባዩ በጣም ከባድ ነው ሁሌ ችግር ነው ወደ ቤተሰቦቻችን ይዞ የሚመጣ ብሎ ያስባል እዛ ላይ ሄ ሮይ የሚሉት የሚወሩለት ወንድማቸው በጣም ብዙ ጊዜ እስር ቤት ገብቶ ይወጣ ሰው ነው ሰው ሁሌ ችግር የከበበው ችግር የማያጣው ሰው ነው ያሉ ያወራሉ እዛ ላይ ሮይ ተባለው ይሄ ወንድማቸው ከተማ ውስጥ አለ ተባለ ተደባዳቢ ነው ሌላኛው እዚህ ያለው ዳኒ ተባለው ወንድማቸው ደግሞ ሬ በጣም ጥሩ ሰው ነው ያለ እየተከራከረ ነው አንድ ቀንም ይሄን ድብድብ ስራውን አቁሞ እኛን ይቀላቀለናል እያለ ይወራሉ ወዲያው ሁሉም ይሄ ሮይ ተባለው ወንድማቸውን ያሳየናል ወንድማቸው ከተማ ውስጥ በጣም የሚፈራ ሰው ነው እዛ ላይ ደግሞ ዛሬ ማታ ራሱ ከባድ ድብድብ ነው ያለበት ይሄ ሮይ ተባለው ወንድማቸው ደግሞ ለምንም ግዴለሽ እንደሆነ ፊልም ያሳየናል በጣም የሚወዳት ግን ሊሳ የተባለች ፍቅረኛ አለችው ዛሬም ከመደባደቡ በፊት ከልጅቷ ጋር አሪፍ ጊዜ ማሳለፍ ጀምሯል ተደሞ ሮይ ሲደባደብ ለማየት ተጓጉ በጣም ብሰውች እየተበቁት ነው በስተመጨረሻም የሚጠብቁት ድብድብ ይጀምራል ሮይ እዚህ መድረክ ላይ አንድ ቀን እንኳን ተሸንፎ አያውቅም በዚህ ምክንያት ዛሬም እንደተለመደው ተደባዳቢውን በጣም ቅጥቅጥ ያደረገው ነው ሰውየውን ደም በደም ካደረገ በኋላ ወደ ፍቅረኛው ተመልሶ ተደስቶ እሷን መሳም ይጀምራል በተመሳሳይ ሰዓትም የወደቀው ሰውዬ ተነስቶ ቤተሰብ ልብሱን እያወለቀ ነው ተነስቶም ሮይን ድጋሚ ወደ መድረክ ግባ እያለ እየዛተበት ነው ሮይም እንደ ድሮ መስሎት ወደ መድረክ እንደገባ ሰውየው በአንድ ጊዜ ከመሬት ላይ ዘረረው ሮይንም እያነሳ በጣም ብዙ ጊዜ ያፈረጠው ነው በስተመጨረሻም ሮይ ተሸንፎ የማያውቀው እዛ መድረክ ላይ ለመጀመሪያ ጊዜ ተሸነፈ ጁሊየን የተሰኘው የሱ ማናጀር ደግሞ ሮይ ላይ በጣም እየጮህበት ነው 10 ሚሊዮን ዶላር ነው ዛሬ ማታ ያጣሁት ቁማሩ ላይ ያለም ንዴቱ በጣም ብሶበታል እዛ ላይ ሮይ ተሸነፈው ዛሬ በፍቅረኛው ምክንያት ነው ብሎ ያሰበው ምክንያቱም አሸነፍኩ ብለ ሄደ ሰንት ሰማታለ ግድለሽ ሆነሃል ምን አባ ነው ያለ ሮይ ላይ በጣም እየጮህበት ነው 6 አመት ሙሉ ተሸነፈ አታውቅም ሁሌ ያሸነፈ እኔም እንዳሸነፍ ነበር መታረገኝ ዛሬ ያደረከው ነገር ግን መቼም ይቅር የማይባል ነው እንግዲህ ለሱም ትቀጣታለ ያለ የነገረው ነው ወዲያውኑም ሊሳ የተሰኘችው ምስኪኑ ፍቅረኛውን ያመጣለታል እንግዲህ እያያት እሷ ትቀጠላለች ብሎ ጭንቀላው ላይ ተኩሶ ይገላታል ወይም ባየው ነገር በጣም ይደነግጣል አለቃው ስለነበረ ግን ምንም ሊናገረው ራሱ አልቻለም ጁሊየንም ሮይን የዛኑ ቀን ማታ አንድ ቦታ ይዞት ይሄዳል ቦታው ላይ በጣም ብዙ ዳይመንድ ይታያል እዚህ ሁሉ ነገር ባለቤት ደግሞ ጁሊየን እንደሆነ ፊልም ያሳየናል ጁሊየንም ሮይን እንግዲህ ይሄን ዳይመንድ አንድ ቦታ እንድታደርስልኝ ፈልጋለሁ በትክክል ከጨረስከው 1 ሚሊዮን ዶላር እሰጥሃለሁ እያለ ይነግረዋል ይሄንን የሰማው ሮይን በጣም ይገረማል ለምንድነው እኔን የመረጥከኝ በጣም ብዙ ሰዎች አሉክ እኮ እያለ ጁሊየንን እየጠየቀው ነው ጁሊየንም አንተ እንግዲህ በጣም የለመድከው መኪና የመንዳት አቅም አለ ሁለተኛ ደግሞ ወታደር ስለሆንክ ለዚህ ነገር አሪፍ ትሆናለ እዛ ላይ ደግሞ ሁለት ወታደር ወንድሞች ስላሉ ነው ምናልባት እነሱ ያግዙሃል ብሎ ይነግረዋል ሮይንም ስራውን ካልተቀበልክ እንግዲህ የወንድምህን ሚስትና ልጆች እገላቸዋለሁ አንተንም ጨምሬ እገላሃለሁ እያለ እያስፈራራው ነው በስተመጨረሻም ሮይ በስራው ሀሳብ ይስማማል የዛኑ ቀን ማታም ጆሊ የተሰኘው ታላቅ ወንድሙ እየደወለ ነው ታላቅ ወንድሙ ግን እስካሁን ተናዶበት ስለነበር የእሱ ስልክ ራሱ ያነሳም ዳኒ የተሰኘው ሌላኛው ወንድማቸው ደግሞ ስራ ቦታ ሆኖ ጆሊ የተሰኘው ወንድሙ ለመደወል እየሞከረ ነው ስልኩ አልሰራ ስላለው ግን የዛኑ ቀን የጆ ቤት ያቀናል እዛ ሲሄድም ጆ የተሰኘው ታላቅ ወንድሙ የተለያዩ ፈረሶችን ለፈረስ ግልቢያ እያዘጋጀችው ያገኘዋል እዛም ጆ እንግዲህ ትናንትና ማታ ወንድማችን ሮይ ደውሎልኝ ነበር እያለ ለዳኒ እየነገረው ነው ስልኩን ግን ላነሳለት አልፈለግኩም በጣም ተናድጄበታለሁ እያለም ይነግረዋል ይህንን የሰማው ዳኒ ግን እንዴት እንደት ታደርጋለ እያለ ጆን በጣም እየወቀሰው ነው ምናልባት መጥፎ ስራ ሰርቶ ሊያስቀይመን ይችላል ግን ምንም ቢሆን ወንድማችን ነው ተጎድቶ ቢሆንስ እያለ በስተመጨረሻም እንዴትም ጆን ለማሳመን እየሞከረ ነው ጆ ግን በጣም ተናዶ ስለነበር እሱን ሊሰማው ራሱ አልፈለገም በሌላ በኩል ደግሞ ሮይ የተሰኘው ወንድማቸውን በቀጥታ የጆ ቤት ነበር የመጣው እዛም ምናልባት ወንድሞቹ ማግኘት እንደሚችል አስቦ ነው እንደገመተውም ዳኒንና የጆን ቤተሰቦች ያገኛቸዋል ዳኒም በስተመጨረሻ በጣም ከብዙ አመታት በኋላ ሮይን በማየቱ በጣም ተደስቷል በፍጥነትም ወደ ጆ ተመልሶ ወንድማችን ሮይ መጥቷል ብሎ ይነግረዋል ሮይ ግን በዚህኛው ህተም እቤቱ ድረስ እሱ በመምጣቱ ምንም አልተደሰተም እሱ ሁሌ የሚመጣ የሆነ ነገር ሲጎሎ ችግር ውስጥ ሲሆን ነው እኛንም ችግር
ውስጥ ለመክተቱን ይያለ በጣም እየተናገረ ነው። እነንም ሮይ ሰምቶ ስለነበር በስተመጨረሻም በጣም ይናደዳል። ወንደሞኑም መቼም ቤትክ ተመልሽ አልመጣም ብሎ ተቶት ሊሄድ ነው። ዳኒ ግን ሮጦ ደርሶበት እንዲቆይ እየተማጸነው ነው። አንድ ቴኒስ ስራ እንዳለበትና ቢቀላቀለው ደስ እንደሚለው ዳኒን ይነግረዋል። ዳኒም ሮይን ካገኘው በጣም ብዙ አመታት ነበር ያለፈው፣ በጣም ተደስቶም እንደሚቀላቀለው ይነግረዋል። እቱም ተደስተው መኪና ውስጥ ገብተው መጓዝ ጀምራሉ። ዳኒም ወዴት ነው የምንሄደው ስራክ ምንድነው እያለ በጣም ብዙ ጊዜ ሮይን እየጠየቀው ነው። ሮይም እንግዲህ አንድ ከባድ እቃ ሌላ ቦታ እንዳዘዋወር ግዴታ ተሰጥቶኛል፣ እቃው ባለቤት ደግሞ ከተማ ውስጥ በጣም የሚፈራ ጋንግስተር ነው እያለ እየነገረው ነው። በስተመጨረሻም ዳኒ በምንም ሁኔታ ቢሆን አብሮት እንደሚሆን ይነግረዋል። እዛኑ ቀን ማታም ወንድማማቾቹ ተያይዘው አንድ ቤት ይደርሳሉ። ቤቱ የተለያዩ ህገወጥ ድብድቦች የሚደረግበት ቤት ነው። ውስጥ ገብቶ ሲመለከቱም አንድ ግብዳ ሰውዬ አንድ ሽማግሌ ቅጥቅጥ ሲያደርገው ይመለከታሉ። ለምን ከኔ ጋር እንደባደመን ብሎ ልብሱን አልቆ መድረክ ውስጥ ይገባል። ከዚህ በፊት ሮ ይሄንን ሰውዬ ቅጥቅጥ አድርጎ አሸንፎታል። እንደተለመደውም የዛን ቀን ማታም አሸንፈው በቀጣይ ቀን ወንድማማቾቹ ጉዞ ይጀምራሉ። ዛሬ ደግሞ በቀጥታ ዳይመንድን የሚወስድበት ቦታ ነበር ሄዱት። እዛ እንደደረሱማን ፖሊ የተባለ የጁሌን የቅርቡ ሰው ወደ ውስጥ አስገብቶ ዳይመንዱን ሊሰጣቸው ነው። ፖሊም ወደ ውስጥ አስገብታቸው ዳይመንዱ ያለው የጁስ መጠጦች ውስጥ እንደሆነ ይነግራቸዋል። ምክንያቱም ፖሊሶች ይህንን ጉዳይ እንዳያውቁ ነው። እቃውንም በኮንቴነር ከጫኑ በኋላ በትልቁ መኪናቸው ጉዞ ይጀምራሉ። ከረጅም ጉዞ በኋላም ወንድማማቾቹ አንድ ትልቅ ሱፐር ማርኬት ፊት ለፊት መኪናቸውን አቁመው የተለያዩ መጠጥ ሊገዙ ነው። በተመሳሳይ ሰዓትም ሌሎች ሶስት መኪናዎች ከጀርባቸው መምጣት ይጀምራሉ። ሰዎቹም እዛ አካባቢ እንደደረሱ ከባድ ተኩስ ነበር የጀመሩት። በዚህ ምክንያት የሱፐር ማርኬቱ ባለቤት ጠባቂዎች ይሞታሉ። ሮይና ዳኒም ውስጥ ተደብቀው ህይወታቸውን ለመትረፍ እየሞከሩ ነው። ዘራፊዎቹ ግን ዳይመንዱ እዛ ውስጥ እንዳለ በደንብ ስለሚያውቁ መኪናውን አዙሮ መንዳት ይጀምራሉ። ሮይም በስተመጨረሻ መሸወዱ በጣም አናዶታል። ተደባዳቢ ስለነበረ ግን በፍጥነት ተስፋ አልቆረጠም። ከወንድሙ ጋር ሌላ መኪና ውስጥ ከገቡ በኋላም እነሱን መከታተል ይጀምራሉ። ዳኒ ደግሞ በሌላ በኩል ወንድሙ በጣም ጠርጥሮታል። የተሸከምነው እቃ ምንድን ነው? እነዚህ ሰዎች እነማን ናቸው? እያለ በጣም እየጠየቀው ነው። ግን ለእሱ ጥያቄ እስካሁን ድረስ ምንም መልስ አልሰጠውም። በፍጥነትም መኪናውን ነድቶ እዛ ትልቁ ኮንቴነር አጠገብ ይደርሳሉ። ሰዎቹ ግን ውስጥ ሆነው በጣም ብዙ ጊዜ እየተከሱባቸው ስለነበረ ወንድማማቾቹ ከመኪና ውስጥ ዘሎ ነበር ይወጡት። እዚኛ ሀትም ዳኒ ምንድን ነው እቃው? እያለ ሮይም በጣም እየጠየቀው ነው። ሮይም በስተመጨረሻ ለወንድሙ ሁሉንም ነገር ይነግረዋል። የተሸከሙትም ከባባድ ዳይመንዶች እንደሆኑ ዋጋቸውም 50 ሚሊዮን እንደሚተመን ይነግረዋል። በዛ ላይ የእነዚህ እቃዎች ባለቤት ደግሞ ከተማ ውስጥ አለ የተባለ የሚፈራ ሰው ነው። በዚህ ምክንያት ቤተሰቦቼ ሊጎዳብኝ ይችላል እያለ ሮይ በጣም ተናዷል። በሌላ በኩል ደግሞ ጁሌን ዳይመንዶ እስካሁን ድረስ የተፈለገው ቦታ እንዳልደረሰ ይደወልለታል። በዚህ ምክንያት ሮይ እኔን እንዴት ይሸውደኛል ብሎ በጣም ተናዷል። እሱ ያሰበው ሮይ ሸውዶት ዳይመንዶ ሙሉ በሙሉ የራሱ እንዳደረገው ነው። የሚያሳዝነው ሁኔታ ግን ከዚህ ሁሉ ጀርባ ያለ ፖሊ የተባለ ሰው እንደሆነ ፊልሙ ያሳየናል። ፖሊ ይህን ሁሉን ነገር ያደረገው ዳይመንዱን ለራሱ ለመውሰድ ነው። ዱን አንዴ ጭነው እንዲሄዱ አደረገ። ከዛ በኋላ ከጀርባ የራሱ ሰዎች አስልኮ ዳይመንዱን ድጋሚ ያሰረቀ። በዚህኛው ሙሉ በሙሉ የዳይመንዱ ሌባ አድርጎ ያሳበበው ሮይና ወንድሙ ነው። ሮይና ዳኒ በረሃውን በእግራቸው እየሄዱ ነው። ምክንያቱም መኪናቸው ቅድም ፈንድቶ ስለነበረ ነው። ሮይም በፍጥነት ዳይመንዱን ማግኘት እንዳለበት፣ ካለበለዚያ ጁሊያን የጆን ቤተሰቦች ሚስቱና ልጆችን እንደሚገልበት እየተናገረ ነው። ዳኒም ይህንን ሲሰማ በጣም ይደነግጣል። በተመሳሳይ ሰዓትም ጆይ ከሌላ ቦታ ወደ ቤቱ እየገባ ነው። እቤት እንደገባ ሚስቱንና ልጁን ቤት ውስጥ ያጣቸዋል። ሚስቱንና ልጁን ያገታቸውም ጁሊያን የተባለው ማፊያ እንደሆነ ፊልሙ ያሳየናል። ምክንያቱም ጁሊያን መጀመሪያውንም ዳይመንዱን በትክክል የተባለው ቦታ ካልደረሰ የጆን ሚስትና ልጅ እንደሚወስድበት ነግሮታል። ተራራማ ቦታ ላይ ከወጣ በኋላ ለወንድሙ ጆ ይደውልለታል። ከዚህ ሁሉ ነገር ጀርባ ያለው አንተን እያለ ሮይም በጣም እየጮበት ነው። ሮይም ሚስቱንና ልጁን በፍጥነት እቤት ድረስ እንደሚመለስለት ቃል ይገባለታል። ከዛ በኋላ ለጁሊያን አለቃው ደውሎ የተፈጠረው ነገር ሁሉ እየነገረው ነው። ጁሊያን ግን እሱ የሚያወራው ምንም አያምነውም። አንተነ ከዚህ ሁሉ ነገር ጀርባ ያለው ዳይመንዱንም የሰረከኝ አንተነ ብሎ ነው ያሰበው። በ48 ሰዓት ውስጥም ዳይመንዱን ቀጥ አድርገ ወደ እኔ ካላመጣክ የወንድምህን ሚስትና ልጆች እገላቸዋለሁ እያለ እያስፈራራ ነው። ይህንን የሰማው ዳኒ በስተመጨረሻ በጣም ይናደዳል። አንተ ሁሌ ችግር ውስጥ ገብተህ የእኛም ቤተሰብ ችግር ውስጥ ማስገባት ነው የምታውቀው ብሎም በጣም ተናዶበታል። ወንድሙንም እንዳትጠራኝ ብሎ ትቶት እየሄደ ነው። ምሽት ላይ ግን አላስችል ብሎት ወደ ወንድሙ ይመለሳል። እንዴትም እቅድ አውጥቶ እነሱን ማዳን እንዳለባቸውም እየወሩ ነው። በዚህኛው ሰዓትም ዳኒ የሚገርም እቅድ እንዳለው ለወንድሙ እየነገረው ነው። በተመሳሳይ ሰዓትም ጆንሰንና ጋርሻ የተባሉ ፖሊሶች ከተራራ ላይ እነሱን እየተመለከቷቸው ነው። እነዚህ ፖሊሶች ደግሞ ጁሊያን የተባለውን ጋንግስተር መያዝ ይፈልጋሉ። በዚህ ምክንያት እነዚህ ወንድማማቾች ምን እያደረጉ እንዳሉ እየተመለከቱ ነው። ሌላ በኩል ጆ ሚስቱና ልጁ ላይ የተፈጠረው ነገር በጣም አናዶታል። መሳሪያዎቹን እንዳለ ካስተካከለ በኋላ በመኪና ወንድሞቹን እየተቀላቀላቸው ነው። በፍጥነትም የዛኑ ቀን ማታ ወንድሞቹ ያሉበት ቦታ ላይ ይደርሳል። ዶ ግን በነገሩ በጣም ተናዶ ስለነበር ሮይም በቦክስ ብሎ ነበር የደፋው። ምክንያቱም ከዚህ ሁሉ ነገር ጀርባ ያለው አንተ መሆነ መጀመሪያም አውቄ ነበር እያለ በጣም እየወቀሰው ነው። እኛው ቦታ ላይም እነዛ ፖሊሶች ከጀርባ በመኪና እነሱን እየተከታተሏቸው ነው። ጁሊያንም ወዲያው የጆን ሚስትና ልጅ ፎቶ ቀርጾ ለሮይ ይልክለታል። ሮይም ለወንድሞቹ ፎቶውን ሲያሳያቸው በተለይ ጆ በጣም ይደነግጣል። ቤቱን መቆጣጠር ስላቃተውን በቀጣይ ቀን ሄደው እንደሚበቀላቸው ይነግረዋል። እቅዳቸው መሰረትም ሶስት ወንድሞች
ሰዎች በቀጣ በቀጣ ቀን የጁሊያን ትልቁ ቤት ያቀናሉ። እዛ እንደደረሱም በጣም ብዙ የጁሊያን ሰዎች መግደል ይጀምራሉ። እሱም ወታደር ስለነበሩ የተለያዩ ጥበብም ስለነበራቸው በአንድ ጊዜ በጣም ብዙ ሰዎች መግደል ይጀምራሉ። ዶና ሮም ወደ ውስጥ ወደ ተለያዩ ቤት እየገቡ የተለያዩ ሰዎችን እየገደሉ ነው። ዳኒ ግን ስናይፐር ይዞ ከርቀት ወንድሞቹን እየጠበቃቸው ነው። ድብድቡ ውጭ ላይ ብቻ ሳይሆን ውስጥም እንደሆነ ፊልሙ ያሳየናል። ፖሊ በእሳት ጁሊያን ላይ በጣም እየፎከረበት ነው። ዳይመንዱን ያሰረቀውም እሱ እንደሆነና የዳይመንዱ ንግድ ለእሱ እንደማይገባውም ይነግረዋል። ተጎጣቶበትም እዛው ጁሊያንን ተኩሶ ሊገለው ነው። ፖሊ ከጁሊያን ጋር ልጅ እያሉ ራሱ አብረው ነው ያደጉት። ጁሊያንን ያሳደገው ደግሞ የፖሊ አጎት ነው። አጎቱ ደግሞ ጁሊያንን ያሳደገው ከማደጎ ቤት ስለሆነ ጁሊያን የቤተሰቡ ትክክለኛ ልጅ አይደለም፣ በዚህ መልኩ የእኛ ሀብት አይገባም፣ የእኛ ንግድ ውስጥ መግባት የለብህም እያለ ተኩሶ ሊገለው ነው። ዶና ሮይ በተመሳሳይ በጣም ብዙ ሰዎችን እየገደሉ ወደ ውስጥ እየገቡ ነው። ሮይ ሲተኩስ ድምጽ ስላሰማ ግን ሁለቱ ጁሊያን እና ፖሊ በጣም ይደነግጣሉ። ጆግ በፍጥነት ወደ ውስጥ ገብቶ ስለነበር ከጁሊያን ጋር ሊደባደብ ነው። ጉጣቸውም ቀላ ጨርሶ ነበር ጥለውት በእጃቸው መደባደብ ይጀምራሉ። ጁሊያን ግን ትልቅ ስለነበር ሮይን ቅጥቅጥ አድርጎ አጣጥፎ አስቀምጠው፣ ወዲያውኑም ከጀርባው ወንድሙ ሮይ መጥቶ ወንድሙ ጆን ለማዳን እየሞከረ ነው። ጁሊያን ግን በዚህኛው ሀተም ሮይን በጣም ቅጥቅጥ አደረገው። ሁለቱን ወንድማማቾችን መሬት ላይ ጥሎ ተኩሶ ሊገላቸው ነው። ጆግን ቀድሞ ተነስቶ ተኩሶ ሊገለው ስል ፖሊ በሚያሳዝን ሁኔታ ጆና እዛው ጁሊያን ላይ ይተኩስባቸዋል። እሱም ሞቷል ብሎ ስላሰበም ሰዎቹን ጠርቶ ሮይን ካሳገተ በኋላ በፍጥነት ከዛ ቤት ወጥቶ ያመልጣል። ጁሊያን በተኩሱ ምክንያት እዛው ህይወቱ አልፏል። ጆ ግን የጥይት መከላከያ አድርጎ ስለነበር ብዙም አልተጎዳም። ዳኒ ደግሞ በሌላ በኩል ወንድማማቾቹ ጋር መነጋገር ስላልቻለ በጣም ደንግጧል። ወደ ውስጥ ሲገባም ጆ ምንም ሳይሆን ሮይ ግን እንደተወሰደ ይነገረዋል። በፍጥነትም ከጆ ጋር ወጥቶ ወንድማቸውን ሮይ ለማዳን እየሄዱ ነው። በተመሳሳይ ሰዓትም ዳኒ ለተለያዩ ወታደር ጓደኞቹ ደውሎ መሳሪያ እንዲያመጡለት ያደርጋል። መሳሪያዎቹን እንዳለ ከወሰደ በኋላም ከጆ ጋር ወንድማቸውን ሮይ ለማዳን እየሄዱ ነው። በሌላ በኩል ፖሊን በእሳት በጣም ብዙ ሰዎችን አንድ ግቢ ውስጥ አሰልፏል። እዛም ጆን አግቶት ይዞት መጥቶ ስለነበር ከትልቅ ሰውዬ ጋር እንዲደባደብ እያደረገው ነው። ጆ ተደባድቦ ካሸነፈ የወንድሙ ሚስትና ልጅ እንደሚለቃቸው ይነግረዋል። ከተሸነፈ ደግሞ እዚሁ እንደሚገላቸው ለሮይ እየነገረው ነው። ሮይም ተስማምቶ እዛው ድብድቡ ይጀመራል። መጀመሪያም ሰውነቱ ደካክሞ ስለነበረ ግን ሰውየው ሮይም በጣም እየቀጠቀጠው ነው። ብዙ ጊዜ አንስተው መሬት ላይ እያፈረጠው ሮይ በጣም ተጎዳ። ሮይም ድብድቡን ማሸነፍ ሙሉ በሙሉ በእሳት በጣም እየከበደው ነው። በተመሳሳይ ሰዓት ደግሞ ወንድሞቹ ጆ፣ ዳኒ እና የዳኒ ጓደኛ ጂሚ የተባለው ይመጣሉ። እዚህ ድረስ የመጡት ደግሞ የሮይን ስልክ ጠልፈው ነው። እንደደረሱም ቦታ ቦታቸውን ይዘው የተለያዩ ሰዎች ለመተኮስ ይጀምራሉ። አብዛኞቹን ጋርዶችን ማንም ሰው ሳያውቅባቸው እየገደሏቸው ነው። ሮይም በእሳት በሚያስደስት ሁኔታ አቅሙን እንዴትም ከሰበሰበ በኋላ ፖሊ አንደኛ የተባለውን ተደባዳቢ ብሎ ያቀረበውን ሰው በዚህኛው ሰዓት ቀጥቅጦታል። መሬት ላይ አስተኛቶትም አንቆ ከገደለው በኋላ በስተመጨረሻም ድብድቡን ያሸንፋል። ወንድሞቹ ማንም ሰው ሳያውቅባቸው በጣም ብዙ ጋርዶችን ከርቀት ሆነው በስናይፐር እየገደሏቸው ነው። በስተመጨረሻም በፍጥነት ቀስ ብሎ ሄዶ መኪናው አጠገብ የቆመውን ሰው ከገደለ በኋላ ሚስቱንና ልጁን ያስመልጣቸዋል። በስተመጨረሻም ፖሊ በፍጥነት ከዛ አካባቢ ላይ ሊያመልጥ ነው። ጆ ግን ከርቀት ሽጉጥ ይዞበት ስለነበር እንዳይነቃነቅ ይነግረዋል። ወዲያውኑም ፖሊሶች እዛ አካባቢ ላይ መጥተው ይከባሉ። ለአመታት ሲፈለጉ የነበሩትን ሰዎች ፖሊንም ጨምሮ እዛው ድብን አድርገው ያስሯቸዋል። በስተመጨረሻም ፖሊሶቹ እኚህን ሶስት ወንድማማቾች እያመሰገኗቸው ነው። በእነሱ እርዳታ እነዚህ ሰዎች እንዳልተያዙና እነሱ ባይኖሩ ኖሮ እንደማይያዙም ይነግሯቸዋል። በዚህ ምክንያት ቤተሰቡ በጣም ይደሰታል። ከዛን ቀን በኋላ ሮይና ጆ ያላቸው ግንኙነት እየጠበቀ ነበር የመጣው። ሮይም በእሳት ተደባዳቢ መሆኑን ሀሳቡ ሙሉ በሙሉ ትቶታል። ከወንድሞቹ ጋር የቤተሰቦቻቸው ሰፊ ግቢ ገብተው አንድ ላይ እየሰሩ መኖር ጀምሯል። ፊልሙ መጨረሻ ላይም ሶስቱም ወንድማማቾች ተደስተው ለፈረስ ግልቢያ ሲወጡ እያሳየን ፊልም ይጠናቀቃል። አድማጮቻችን፣ ሞሃቪ ዳይመንድ የተሰኘው ፊልም የየችትን ይመስል ነበረ? ለፊልሙ ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።